በዛሬ ዕለት እየተከበረ ያለውን 1440 ኛውን የኢድ አልፈጥር በዓል ምክንያት በማድረግ የፌሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ቀዳማዊ ዝናሽ ታያቸው በአዲስ አበባ የሚገኘውን በካንሰር ህመም ማገገሚያ ማዕከልን ጎብኝተዋል ይህንኑ ጎብኝት የተከታተለው አስማማዊ ነው እዚህ ስቱዲዮ ያለውን መረጃ ሊሰጠን ተዘጋጅተዋል አስማማው እንዴት ላል እንግዲህ ዶክተር አብይና ቀዳማዊ ተመቤቷ ዛሬ በካንሰር የተጎዱ ህሙማን ማከለን ጎብኝቷል ከዛ በፊት ያደረከው ምልክት ምንድን ነው የሚገልጽ የሚለው እናንሳ ይሄ ከዛ ከጉብኝቱ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ቀዳሚ ተመቤት ልናሽ ታያቸው የካንሰር ህሙማን ማገገሚያ ማዕከል ነው በዋናነት ህጻናት ናቸው በካንሰር የተጠቁ ህጻናት የሚያገግሙበት ማዕከል ነው እሱን ሲጎበኙ እዛም እኛም ማብረን የዛው የገለጽንበት ነው በዋናነት እንግዲህ የዚህም ሪቫን ምልክት የተጎዱትም ህጻናት ስለሆኑ በዋናነት ያው ህጻናቶቹን ወርቃማ ነው እንግዲህ ከላሩ እንዳየ ነው ስለዚህ ወርቃማ መሆኑ ያው የወደፊት ተስፋ የሚያሳይ ምክንያቱም አብዛኞቹ ህፃናት ተብሎ የማገገም ድልም ስላላቸው እንደሚያገግሙ ለማሳየትም ታልሞ የተዘጋጀ ነው ተመስገን እንግዲህ ጠቅላይ ሚኒስትሩ በበዓላት ቀን በእንደዚህ አይነት ሁኔታ በተደጋጋሚ ሲያሳልፉ እንመለከታለን እነዚህ አይነት በዓላትን የተለያዩ አካላትን በመርዳት ማሳለፍ እንደሚገባ ሲገልጹም የሚያስተላልፏቸው መልክቶች እናያለን ከዚህ በፊት የነበሩ በዓላት ላይም በክርስትና ሃይማኖትም እንዲሁ በእስልምና ሃይማኖት በዓላት ላይም እየሄዱ የእንዚን አይነት ነገሮች ሲያደርጉ እንመለከታለን በተለይ ድጋፍ የሚያስፈልጋቸው ላይ የድጋፍ ስራዎች የበጎ ፍቃድ የሚሰሩ አካላት እየሄዱ ያበረታታሉ ዛሬም የተገኙበት ቀደም ብዬ አዲስ አበባ ዚሁ ፒያሳ ሰባ ደረጃ አካባቢ የሚገኘው ተስፋ አዲስ የወላጆችና የህጻናት ካንሰር ድርጅት ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የተገኙት ማለት ነው ከቀዳሚዎት ምቤት ዝነሽ ታያቸው ጋር በዋናነት ይህ ማካከል በ205 ነው ህዳር ወር ላይ ስራ የጀመረው በአሁኑ ወቅት በቀን ለ50 ህጻናት የማገገሚ አገልግሎት ይሰጣል እንግዲህ እነዚህ ህጻናት በካንሰር ከተያዙ በኋላ ህክምናውን በጥቁር አንበሳ ከሰጣችሁ በኋላ ለማገገም ረዥም ጊዜ ነው ይወስዳሉ ስለዚህ እነዚህ ህጻናት ይህ እያደረገ ያለው እነዚህ ህጻናት የሚያገግሙበት ከእነ ለበርካታ ጊዜ መቆያ ሆኖ አገልግሎት መስጠት ላይ ነው የሚሰራው እንደነገሩ ከ205 ጀምሮ ነው በርካታ ህጻናት እስካሁን ድረስ መታደግ ይችሏል ብዙዎችም የተሻላቸው እየወጡ እንደሆነ ተገልጿል በዋናነት ማከሉ የድርጅቱ ስራ አስኪያጅም ይንገልጽልናል ጠቅላይ ሚኒስትር ዶክተር አብይ አህመድም በዚሁ ማከሉ ጉብኝት ካደረጉ በኋላ ያስተላልፏቸው መልእክት ምንድነው ይሄን በዓል በዚህ በኢድ ጊዜ በኢዳል አልፈጥር ጊዜ ወይም በስልምናው ሰደቃ በሚደረግበት ጊዜ አንዱ ለአንዱ ድጋፍ በሚያደርግበት ጊዜ እኛ መተን እናንተ ጋር ባሁን ማክበራችን ለኛ ትልቅ ልዩ ስሜትን የሚፈጥር ነው ብለዋል አሁን እዚህ ያየነው ነገር ለእነዚህ ህጻናት ተስፋን መቀጠል ወይም ህይወትን መቀጠል ማታሳቢ ያደረገ ማዕከል ነው እንደዚህ አይነት እንደዚህ አይነት እንክብካቤ ባይደረግላቸው ተለይታቸው ያልፋል እንክብካቤ ከደረገላቸው ግን ጥናቶች እንደሚያሳዩ እስከ 9 በመቶዎቹ የመሻል እድል አላቸው ስለዚህ እነዚህ ህጻናት ተስፋ እየቀጠላቸው እንደሆነ ተመልክተናል የማይታች ደግሞ ለኛ ትልቅ ነገር ነው የሰው ልጅ ተስፋ መቀጠል ትልቅ ነገር የለም ብለዋል ስለዚህ መቀጠል ደግሞ ሁሉም ሰው በህይወት ዘመኑ ሲኖር ውስጥ ሊያደርገው የሚገባ ትልቅ ነገር ነው ስለዚህ ሁሉም ማንኛውም አካል ማድረግ ያለበት አካል ድጋፍ ሊያደርግ ይገባል የሚልም ማስተብ አስተላልፈዋል እንዲሁም አንድ በጣም የገረመኝ ተመስገን አራት ሺ ብር ነው የተከራዩት ቤት አሁን ማካከሉ ላይ ያሉ የሚሰሩት በበጎ ፈቃደኝነት የሚሰሩ ናቸው በነገራችን ላይ ማካከሉን ያቋቋሙት ከዚህ በፊት ልጆቻቸው በእንደዚነት በማልፎ የነበሩ ናቸው ና ይህም ቤት ስንት ብር ነው የተከራያቸው ሲሏቸው አራት ብር የሚከፍልላቸው የማሪያ ትሬዛ ማካከል ነው ውጭ አለ ይህን አራት ሺ ብር የሚከፍለው ና የእኛ ልማድ ሁሉን ነገር ከውጭ እንረዳለን አራት ብር መርዳት በየጊዜው በጣም ቀላል የሆነለት ባላብት አለ ስለዚህ እሱ ድጋፍ እንዲያደርግ ማድረግ እንችላለን እያንዳንዱ ከውጭ ድጋፍ ከምናደርግ ሁሉም ባላብት ያለው ገንዘቡ ያለው በገንዘቡ እንዲሁም ደግሞ ጉልበቱ ያለው ለምሳሌ በሲቪል ምንድስና በህክምና ያሉ ደግሞ እየመጡ አንዳንድ ቀን የህክምና እንክብካቤ ስራ ቢሰሩ ሀገራችንን ማሳደግ እንችላለን የሚል ሀሳብ አንስተዋል በአጠቃላይ በስፍራው ላይ የነበሩት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር የጤና ጥበቃ ሚኒስትሩ ዶክተር አሚንም ነበሩ እነሱ የማካከሉ ያለበት ችግር መቅረፍ የሚያስችልም ድጋፍ ለማድረግ ቃል ገብተዋል ጤና ጥበቃ ሚኒስቴር አንድ አምቡላንስ በቀጣይ ከሚወጡ አምቡላንሶች ለማከሉ ለመስጣት እንዲሁም ኢንጂነር ታከለ በአዲስ አበባ ከተማ አስተዳደር ስም አንድ ሚኒባስ ለመስጠት ለዚህ ቃል ገብቷል ከዛም ባለፈ በቦታው የተገኝተው የነበሩት ውስታዝ አቡበከር ነበሩ ስታዝ አቡበከር ለረጅም ጊዜ ሲደግፉ እንደነበረም ተገልጿል በዛው እርሳቸውም አሁን ሜን መደገፋችን እንቀጥላለን ብሎ መቶ ብር ድጋፍ አድርጓል እና በዋናነት የጠቅላይ ሚኒስትር ዶክተር አብይ አህመድም ምስጋና አቅርበዋል እንደዚህ አይነት በዓላትን በሃይማኖቱም የሚባል ነው አላህ ሁሌ ከተጎዱት አጠገብ ይገኛል ስለዚህ የተጎዱትን ሁሌ ጎብኝ ይላል እርስዎ ሜን አድርገው ወደ እኛ በጣም እናመሰግናለን የሚል ሀሳብ ማንጸባርቀላቸኋል በአጠቃላይ እንደዚህ አይነት በዓላት ሲከበሩ በየቤቶቻችን ከምናደርጋቸው ድጋፎች ባለፈ በሁሉም በበጎ ፈቃደኝነት የሚቋቋሙ ማከላት ልየዞር በምንችለው ደረጃ ድጋፍ እናድርግ የሚል መልእክት ነበረው የዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ና ቤት መቤት ዘናሽ ታያቸው ጉብኝት የህፃናቱ ስሜት እንዴት ነበር አብዛኞቹ በጣም ህጻናት ናቸው እና ጠቅላይ ሚኒስትሩም እያወሯቸው ነበር ለጠቅላይ ሚኒስትሩ መዝሙር እየዘመሩላቸው ነበረ ብዙዎች ስታያቸው ስሜትን የሚወስድ ነበር ቅድም እንደገለጽኩልህ ይሄ እንኳን ያደረግኩት እንኳን በዋናነት ህጻናት ወርቃማ ህይወት አላቸው በዚህም ወርቃማ ህይወታቸው መኖር ይችላሉ የሚል ነው የዚህ ሪቫንም መልእክትና እነዚህ ህጻናት መትረፍ እየቻሉ የመትረፍ እድላቸው በጣም ሰፊ ሁኖ ከትላልቆች ይልቅ ህጻናት የመትረፍ ትዳቸው ከፍተኛ ነው እየተባለ ነገር ግን ትክክለኛው እንክብካቤ ካልተደረገላች ደግሞ በቶሎ ይሞታሉ ስለዚህ ቀጣይ ህይወታቸውን በተስፋ መኖር የሚያስችል ነው እና ወላጆቻቸውም ሀሳባቸውን ሰጥተዋል በጣም ደስተኞች ናቸው አብዛኞቹ ወላጆች ልጆቻቸው ከታክመው ከዳኑ በኋላ መጨረሻ የዚህ አባል ይሆናሉ እና በቀጣይም ሌላውን ድጋፍ ያደርጋሉ ስሜት የሚሰጥ ነገር ነው በተለይ ህጻናት ላይ የሚሰሩ ስራዎች ደግሞ ትኩረት የሚስብ ነበር ና የህጻኖች ስሜት በጣም ደስ የሚል ነበር የወላጆቻቸው ስሜት በጣም ደስ የሚል ነበር ማህበሩም ትልቅ መጠናከር የሚያገኝበት እድል ያገኝበት ነው